አንሳት ሲያችን አ ምን ልታረጋው ትፈልጋለ እሱን እ ላፈዛት ኦኬ ምን ምትበላው እ ይብላው ነው ምን ያ ጸጉራን ጸጉራን አዎ ለምን ምትበላው አመልከቱ በዚህ በዚህ ማምጣት ጓደኛዋ ጓደኛዋ አዎ ምን አረጋሽ ጓደኛዋ ቅቤ ቀባቻት ኦኬ ከጎጀም ይዛ መጣ አሃ አሰርታበት ኦኬ ምን እንድትሆን የፈለገችው እሷ አፈዛ የማበር ብር 50 ሺህ ብር ወሰደችባት አስፈርማ አ 50 ሺህ ብር የማበር ብር የማበር ብር የ43 ሰማበር ብር ገንዘብ ወሰደችባት አዎ ከዛ እሷ ላይ ደግሞ ቅቤ ቀብታ አስደገመች አዎ ስለዚህ አንተ አሁን ድግምት ነህ ድግምት ነኝ ከጎጀም የመጣው የጎጃም ነው አዎ አሃ ኦኬ ምን ምን እንደም ታረጋው እሷ ምን ምን ታረጋታለ አምስት ወር ሙሉ አስተኛት አስተኛት በሽተኛ አርገ አምስት ወር ሙሉ በሽተኛ አርገ አስተኛት እሺ ሌላስ በሽተኛ አረካት በሽተኛ ነች ምግባት ወላ ልጆቿን አትወድ ኦኬ ማነው ከዚህ ሴት ጋር የመጣ ሰው አለ እዚህ ውስጥ አንመለ አፍታ ነው ጻች ከቤቷ ሁለት ልጆች አላት ኦኬ ትምርት ቤት ዳለች ስማ ስማ ወደዚህ ና አምጣው ሉክ ሉክ ያው ሚበላው በድግምት ነው የገባው ማን ነው ድግምቱን ያስደገመው ትግስት ትግስት ገንዘቡንም ወሰደች እሷም ላይ ደገመች ትግስት ቅቤት ወጃለሽ ሊቀባሽ አለች አለ እዛ ሰሜን ላይ የሚሰሩት ሰው እንዳይፈታ አርገው ማንንም አይፈታም ብለው የሚሰሩት በብዙ ገንዘብ የሚሰራ እ ጸጉሯን ወደዛ ወደ ኋላ ሰብስቦ በናዝሬቱ ጌታ በኢየሱስ ክርስቶስም አፏን ክፈት በናዝሬቱ ጌታ በኢየሱስ ክርስቶስም ግን ዛሬ ክብር ለጌታ ይሁን ተፈታ ትሄዳለች አሜን አንድ ሰው አሜን አላለም እስኪ አሜን በሉ አሜን በሉ ይሄንን ተራራ ሜዳ ድርገው ለላ ይታየኛል ይታየኛል ብዙ ነገር ያየው ተናየዋለው አንድም ይታየኛል ይታየኛል ብዙ ነገር ያየው ተናየዋለው አንድም አይከ ማነው ስምሽ ስምሽ ማነው ኢየሱስ ነጻነሽ በኢየሱስ ስም ተፈተሻል የትግስት ድግም 50 ሺህ ብር የተሰራ ድግምት ፈርሷል የጎጃም ድግምት ፈረሰ አሜን ተነሽ ቆሚ ብድግበይ ተነሽ ይበላዋል ተነሽ አይዞሽ ደካክሞታል ቆሚ ቆሚ አታልቅሽ አይዞሽ ማን ነው ስምሽ ጸጋ ጸሃይ ማን ነው ጸሃይ ጸሃይ ነይ እስቲ ወደዚህ አይዞሽ የምስጊኖች ዳኛ ሄዳ አደጋባት ነይ እ ቀናበይና ኢየሱስ ፈቶኛል በያቸው ንገሪ ንገሪ ወደዛ ኢየሱስ ፈቶኛል ጻይ እሺ ስለ ትግስት ትግስት የምትባል ልጅ የት ነው የምታውቀው ንገሪኝ እስቲ ስለ ትግስት ታውቃታለሽ ትግስት የት ነው የምትኖረው አ አዲስ አበባ አንቺስ እዚሁ አንቺም እዚሁ ነው ትግስትም አዲስ አበባ ነው የሆነ ማህበር ገንዘብ ሰብስበሽ ነበር እንዴ አንቺ ከዚህ በፊት ስንት ብር ይሆናል? 150000 150000 ለትግስት ብር ሰጥተሽ አታውቂያለሽ? አዎ ስንት ብር? 50000 ብር መለሰችልሽ? ጠፍታለች ልጅ የት እንዳለች አትታወቅ ብቻዬን አይደለም ሶስት ነን ነው የማበር ብር ለሶስት ተመርጥን ባንክ ምን አስገብ ለሶስት እሱ 50ውን ይዛ ያለችም አይ እኔ ነኝ ዋናው እሺ ብርያጂ ሂቴ ውጭ ልካለው ብሩ ላይ አውጥታችሁ ስጡኝ ሶስታችሁ ፈርመኝ ስትለች
ያቺን አስገደድኳት ምንም አታቆ ምስኪኗን እሺ ጤንጂ ጻየበናት ጂኔ ልጆቼ ላይ ከታብጥቼ ከፍላለሁ እጂ ሰይጣን ነገር ብታደርገኝ ስትል የት ሄዳለች ብለሽ አልኳት ሶልታችን እንደፈረምነ እሷን እኔም ያቺ ስጥነት 50 ሺህ አዎ አንቺን ምንድነው አምጥታ ስጦታ የሰጠች እዚህ ቅቤ ምናምን አመጣችልሽ እንዴ ጸጉርሽ እኮ ለስላሳ ነው አዎ ምን ብላ ነው ያመጣችልሽ ግንቦት አይደለም ታይሳስ ምን አይደለም ሳኔ 10 ሳኔ 7 ቅቤ ይዛ መጣችና እናቴ ልካልኝ ነው ተቀበያለች ቅቤ ወደዋለሁ ከዛ በኋላ ጥቤ ቀባለሁ ዘን ቆየነን እንጂ ምቀባሽ ብላ ቀባች አቤት ቀባለሁ ስትያት እኔ ራሴ ነኝ ምቀባሽ አለቻት ቀባሻለሁ አለች ቀቢ ተብላ ነው ሳኔ 7 ማለት ነው አንዳንድ ሰው አይ እኔ ላርግስተር አይ እኔ ነኝ ማረገው እኔ ሳረገው ምንድነው ችግሩ አንቺ ብታረገው ስጦታ ከሆነ ግን መንፈሱ የሚያዘው ኦር ደግሞ እንደዚህ አርጉ የሚለው ሰው በራሳቸው እጅ አርጉ ነው የሚለው እና ግድሏቸዋል በፍጹም ብትሉ እኔ ልቀባ እና ያሳፍሯቸዋል ራሱ እፍረት እንዲሰማቸው አሁን እንደዛ አርጋ ቀባች እሺ ሳኔ 9 እህቴ እንቺ የመጣች ቅቤውን ይዛ መጣ ልጅ ሳኔ 9 መጣችና ሲስተር ልጄ ነው ቁባል አታወርዱኝ ባካችሁ ፓስፖርት መጥቶላት ነው ስትለኝ ይሻልኩና ያቺን አስገድድኳት እና ቅቤውን ተቀበልሽ ልጆች እናት ነች አሁን ቅቤውን ተቀበልሽ ብሩን ሰጠሻት ሰጠዋት እኔ ምልሽ ማነው ስምሽ ፀሐይ ፀሐይ እንትን ለምግብነት ምትወጁ ከሁሉም ምትወጁ ምግብ ጸጉር ነው እንዴ ጸጉር ትበያለሽ እኔ ቅቤ ጸጉር እቀባለሁ እንጂ አይ ትበያለሽ ወይ ጸጉር እንደዚህ አንኛ እና እንዴ ጸጉር ይበላል ብለን ነው አልገባችሁ ጸጉር ይበላል ፀሐይ ጸጉር ይበላል እቺ ጸጉር ይበላል ቆይ እንዴ ጸጉር ይበላል ወይ ሲያበላት ግን አያችሁ አርክ አያችሁ ኢየሱስ ክርስቶስ አዳኝ ነው የምንለው ለዚህ ነው ኢየሱስ ክርስቶስ ያድናችኋል በመላው ዓለም ያላችሁ come here you're going to deliver እዚ ተፈታላችሁ there is a special anointing the specialist is here ኢየሱስ ይፈታችኋል እጭም እንደዚህ ከዛ እሺ ሳኔ 10 አራስ አለ ስልክ ደወለችና ተንጀል ምን ሆነሽ ነው ዝላ ጆሺ ምስኪን ሞኛ በእንቴ ጆዋለች አ ጆዋለች ምስኪን በእንቴ ብላ ጆዋለች ቆይ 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 ፀሐይ ግዴለሽም መንፈስ ቅዱስ እየተቆጣ ነው አሁን ቆይ ፀሐይ ደወለችና ስልክ ምስኪን በእንቴ ጆዋለች ጆዋለች በሌላ አባባል ቀለደችብሽ ምንድነው ምን ያለች ነው ብዬኔ ቀለደች ነው ምን አን በቃላ ሰቆጣኛው ሶስ ከነረቀን አላየዋትም አልሰማውም ሴቶቹ ሹክሹክ ይላሉ የተመረጡ ሴቶች አሉ እንደኛው መጡ መጡና ጻይ ኢሳ ባንክ ይሰራሉ ምንድነው ኢሳ በመሰራ ይሄ ሰኔ ስንት ነው ሰኔ 12 ነው ሴቶች እየመጡ ኢሳ ባውን የሚሰራ ምንድነው ኢሳ በየአመቱ የሚሰራ መስከረም ላይ ነው በየአመቱ ባጃት እንሰራለን በመስከረም ነው የምንሰራ አሁን ኢሳ ባይሰራም ይያላችሁ ነው ብዬ ስል አንዲቷ ቀረባለችኝና ትክስቲ መሄዷን ሰምተሻል አለችኝ የት ነው የምትሄደው ሄደች አለችኝ የት ሄደች ምን ያልሽ ነው አልኳት ሄደች አለች ከሄደች ሄደች ነው አልኳት ብር ሰጣችኋል አይደል ስትለኝ እዛ ትሄዳም ችግር አለው እኔ ጤና ቆንቁ ሰርች ይከፍላለሁ ብር አብዛኛው ብር ነው እንዴ ጤና ነው እንጂ አልኳት እኔ ስራ ችልበታለሁ ሰራለሁ ልጆች እያዘድኩ ነው ልጆች አባታቸው ሙተዋል አዘድጋለሁ በቤት ኪራይ እየከፈልኩ አዲስ አበባ ኑሮ ላይ አንድ ቀን ይዘው አይና ይቻል አይቅም ከዚያው ታመንኩ ታመንኩ ተኛው ተኛው ያለችኝ ነኪን ቤት ሲጨበጭም ሲጨበጭም ልጄ ስታለቅ ሲጨበጭም ሲጨበጭም ኤችአይቪ ነው ያዘኝ ብሎ አለኝ ዶክተር ምንም በሽታው ሳይገኝ ሲከር እኔ ጌታ ነው አ እኔ አንቺ አምስት ወር ሙሉ ታመምሽ ታመንኩ ተኛው በቃ ይሁን አምስት ወር ተኝቼ ነው እስከዛሬ እግርሽ እጅሽ ሰውነትሽ ሁሉ ያመኛል ብር ታወጫለሽ ፈውስ የለም ምንም ነገር የለም ከዛ መጨረሻ ላይ የሆነ ዶክተር ምን አለኝ አመድ ተራ ነው ኤችአይቪ ደምሽ ውስጥ አለ አለኝ እኔ ፔንቴ ነኝ እውነቴን ነው እውነቴን ነው እኛ ማንዘርዛን ዘርማንዘር አንቺ ፔንቴ ነኝ እናቴ እንዲህ ሙርኩ ቤዛ ነው የምትሄደው ፔንቴ ነች እኔ ኢየሱስ ጌታ ነው አለሽ እንደዚህ በሽታ አለ አዎ እኔ ኤችአይቪ አይዘኝም አልኩ ጌታ በሽታውን ማመጣበት መንገዱም አይታወቅም ግን አይዘኝም እኔ
በጣም የሚገርመው ነው አንድ ነገር ልናገር አሁን ስለተፈታሽበት አሁን ላይሽ ላይ 50 ሺህ ብር ወስዶ በቂቤ የተደገመ ድግምት ላይሽ ላይ ያለ ያ ድግምት በሽተኛ አርጎሻል ብርሽን ላጣርጎ ሄዷል ከዛም የሚገርመው ነገር ያቺ አስደጋሚዋ የጴንጤ ነገር ብላ ስልክ ደውላ አንቺ ላይ ቀለደች ይሄ መንፈስ ቅዱስን አስቆጥቷል አሁን አንድ ነገር አረጋለሁ ታምኛለሽ እንዴ በጣም የት እንዳለች አታቂም አይደለም በቃ ከዘውዲ ስልኳን በዘጋ ስሚኝ ብሩን ከሷ ላይ አታገኝም እግዚአብሔር ግን ላንቺ ሌላ መንገድ ያዘጋጃል ነገር ግን ቀልደኛዋን ጴንጤ ብላ ሲኔም ጴንጤ ነው ይበሉ ሞኝ ዘንድሮ በጴንጤ አይቀልድም አንድ ሰው አሜን ይበል ሰምታችኋል አንዷ እንደዚህ አለች በደንብ ስሙኝ በደንብ አሁን በደንብ አጠገባችኋለሁ ስማ በሉት በደንብ አንዷ መጣች በገስታውስ አንደኛዋ ባሏን ወስዳባት ነው በምን እስቲ በመተት በሉ ወስዳባት ነው ከዛ አንቺ ልጆቼን ከማጋላ ሳድግ የሚረዳኝ እሱ ነው ባሌን እንዴት ያወቅሽ ተወስጃለሽ ትል ሲል እንደውም ከዛሬ ጀምሮ አይንሽን አይ ልጆቹ ጋር ማይመጣም ከኔ ጋር ነው የሚኖረው አለችኝና አለች እግዚአብሔር ይፈርዳል ሲል ኡቴ ጴንጤ እንደ ቁራ መጮህ ነው እንጂ እናንተ ምን ታመጣላችሁ አለችኝ አለች ቆይ ስሙኝ አለች አሃ ከዛ መጣ ለኔ ነገረች ኦ እንደ ቁራ እና ከተማውስ በጣም አስጠንቋይ ነች አሉ እንደዚህ ነው የሰው ባል ተቀማለች ችግር የለም እኔ ዛሬ የእግዚአብሔር ሰው ከሆንኩ እቺ ሴት አንደኛ ባልሽን ትመልሳለች ሁለተኛ ብላ ትለምንሻለች አልኳት እግዚአብሔር ብሎይ ነው እንደ ተናገርኩም ባሏ ወደ ቤት ተመለሰ ይቅርታ መጣ ጠየቀች አ ልላችሁ የፈለኩት እስኪ ነይ ጴንጤ ነኝ በሉ ቁራ ግን አይደለሁም የኔ አምላክ በሉ በእሳት ይመልሳል አይቀለድም በኔ በሉ ኦኬ ስለዚህ እቺ ማውን ቀለደች አው ቀለደች ኦኬ እግዚአብሔር ካንቺ ጋር እንደሆነ እንድታቅ የቀባኝ ጌታ የማገለግለው ጌታ ባስቸኳይ በፊታችን ባሉት ጥቂት ሳምንት ውስጥ ተገስል ያሯሯጠ ከዛ ከተማ እዚህ ከተማ ያመጣል ካለችበት ቦታ በኢየሱስ ስም አስጃለሁ ከዚህ ሰዓት ጀምሮ እንቅልፍ አትተኛም ትመጣለች በኢየሱስ ስም አሜን ህጋይ ቦታ ከፈለክሽ የኔን አምላክ አየሽ ወይ እንደዚህ ይዘሽ ከፈለክሽ የኔን አምላክ አየሽ አዎ ከገባሽበት ያወጣል ትያታለሽ ከፈለክሽ ይቅር ትያታለሽ ከፈለክሽ እዛ የወሰደችው ብር እንድታወራረድ ለህጋይ ቦታ ትሰጫለሽ አንቺ የምትፈልጊው ግን እግዚአብሔር ካንቺ ጋር እንዳለ ይታወቅ ዘንድ ዛሬ ይቃል ይፈጸማል ኢዳር 6 ቀጠሮ ነው አ ኢዳር 6 ቀጠሮ ነው ከሰዙኝ የምን ቀጠሮ አሃ ብሩን አምጪ ተብለሽ አር በሶስቱ ማማር ከሰዙኝ ኢዳር 6 ቀጠሮ ነው ወረቀቱን ይጄ ነው ይመጣው እዚህ ኦኬ ከማ ጋር መጣች ወረቀቱን ይጄ የምትጫወት ይታል ወረቀቱ ይጄ አምጪ ቶሎ በይ ስሚኝ እላይሽ ላይ ያለው መንፈስ ሲባረር በሽታውንም ሽባነቱንም ጤንነትሽን ያዘውንም ይዞ ሄዷል አሁን አንቺ ነጻነሽ እሱ መዳኒት አታሳይኝ ሂጂና ተመርመሪ ነጻነሽ በኢየሱስ ስም ደምሽን ቀይሬያለሁ አሜን ሃሌሉያ አንቺ ወረቀቱን አምጪ ይሄ የተፈራረምሽው ነው ሂሳብ ሰርቶ አለብሽ አሉ በቃ ያብር አምናለሁ አንኔ ልክ ይላል ኢዛ ሄዳለች ባለዳንሽ ወነት ልክ ነው እግዚአብሔር ግን ነው ቢሰራል ባልተኛበት እዳ ይሰርዛል ታቃላችሁ እዳ ይሰርዛል መልካም ይሆንልሻል ጻይ ቅባት ያስፈልግሻል መቀባት ትፈልጋለሽ እጄን ያዥ እስቲ ታንክ ዩ ጂሰስ
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።